ዮሐንስ ወንጌል ምዕራፍ አምስት ከቁጥር ሰላሳ ሁለት ጀምሮ ከሰላሳ አንድ ጀምረን እስከ ምዕራፉ መጨረሻ ድረስ አብረን እናነባለን ዮሐንስ ወንጌል ምዕራፍ አምስት ከቁጥር ሰላሳ አንድ ጀምሮ እስከ አርባ ሰባት ድረስ እኔ ስለ እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም ስለ እኔ የሚመሰክር ሌላ ነው እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ እናንተ ወደ ዮሐንስ ልካችኋል እርሱም ለእውነት መስክሯል እኔ ግን ከሰው ምስክር አልቀበልም እናንተ እንድትድኑ ይህን እላለሁ እንጂ እርሱ ሚነድና የሚያበራ መብራት ስለነበረ እናንተም ጥቂት ዘመን በብርሃኑ ደስ ሌላችሁ ወደዳችሁ እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ አብ ልፈጽመው የሰጠኝ ይሄ ስራ ይህ የማድርገው ስራ አብ እንደ ላከኝ ስለ እኔ ይመሰክራልና የላከኝ አብም እርሱ ስለ እኔ ይመስክሯል ድምፁን ከቶ አልሰማችሁም መልኩንም አላያችሁም እርሱም የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም እናንተ በመጽሐፍት የዘላለም ህይወት እንዳላችሁ ይመስላችኋልና እነርሱም ትመረምራላችሁ እነርሱም ስለ እኔ የሚመሰክሩ ናቸው ነገር ግን ህይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ከሰው ክብርን አልቀበልም ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቋችኋል እኔ በአባቴ ስም መጥቻለሁ አልተቀበላችሁኝምም ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ እናንተ እርስ በእርሳችሁ ክብር የምትቀባበሉ ከአንዱ ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ እኔ በአብ ዘንድ የምከሳችሁ አይምሰላችሁ የሚከሳቸው አለ እርሱም ተስፋ የምታደርጉት ሙሴ ነው ሙሴንስ ብታምኑ እኔን ባመናችሁ ነበር እርሱ ስለ እኔ ይጽፏልና መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ ዮሐንስ ሐዋርያው ይህን የዮሐንስን ወንጌል አራተኛውን ወንጌል በመጽሐፍ ቅዱስ ውስጥ የጻፈልን ለምን ጻፈ የሚገልጥበት ቁጥር አለው ምዕራፍ ሀያ ላይ ታገኙታላችሁ አምናችሁ በስሙ ህይወትን ይሆንላችሁ ዘንድ ይህንን ጽፌላችኋለሁ ይላል አምናችሁ ትድኑ ዘንድ ህይወት ይሆንላችሁ ዘንድ ይህን ብሎ ይናገራል በአንደኛ መልእክቱም ላይ ምዕራፍ አንድ ላይ ይህንን ይናገራል የጻፈበት ዋና ዓላማ ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ አምናችሁ ህይወት እንዲሆንላችሁ እንድትድኑ ነው ብሎ ይናገራል ግን ይህንን መልእክቱን ሲያመጣ ግን በጣም በጥንቃቄ ዮሐንስን ወንጌል በሙሉ በጥንቃቄ ከመረመር ነው ዮሐንስ በየምዕራፉ ክትት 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 አድርጎ ያስገባው ይሄን ኢየሱስ ማን ነው የሚለውን ነገር ለማስረዳት ሰባት ተአምራቶች አሉበት ሰባት ትምህርቶች አሉበት እነዚህ ነገሮች ሁሉ መርጦ መርጦ ኢየሱስ ማን እንደሆነ ገልጦ ያሳያል በዚህ ምክንያት ዮሐንስ ወንጌል ምዕራፍ አምስት ላይ በቤተ ሳይዳ መጠመቂያ 38 ዓመት በሽተኛ ሆኖ የነበረውን ሰው ጌታ ኢየሱስ በዚያ እንደነበረ አውቆ መጥቶ ፈወሰው ይለናል ዮሐንስ ታምራቱን ሲጽፍልን እና ሲፈወስ በጣም ቀላል ነበር ጌታ ቀጥታ በዚያ እንደነበረ አውቆ ራርቶለት ልትድን ትወዳለህ ብሎ ቢጠይቀው እኔ ሰው የለኝም ወደ መጠመቂያ ውስጥ ወደ ጥምቀተ ባህሩ የሚያስገባኝ የለኝም እና እንዴት አድርጌ ነው የምድ ነው ብሎ ቢለው ጌታ መሸከም ያስፈልግ ተነሳና አልጋ ተሸከመ ተመላለሳለሁ አለው ብድግ አርጎ አፈፍ አልጋውን ይዞ እስከዚህ ድረስ በጣም ጉባኤው ኤክሳይትድ ነበር በጣም ደሰኞች ናቸው ያጨበጨቡ ደስ ያላቸው ይመስለኛል ሰውየ ብድግ ብሎ ድንገት ህዝብ በሙሉ ያጨበጭቡ ነው ነው ግን ወዲያው ምን ይላል ዮሐንስ ይዘ እለቱም ሰንበት ነበር ይላል አሁን ችግር መጣ ማለት እለቱ ሰንበት ስለነበረ ቁጫር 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 ጋሉት ነው የሚመስለኝ ምክንያቱም በሰንበት ሸክም ተሸከሙ በሰንበት ስራ አትሰሩ ስራ እንኳ ዲፋይን ተደርጎ ይህ ናህል ነገር ይሄን ናህል ጊዜ ይሄን ናህል መንገድ ከሄዳችሁ ስራ ነው ተብሎ ተተምኖ ባለበት በዛ ጥብቅ ስራአት ውስጥ ቁጫር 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 ብሎ ያስገደዱት ይመስለኛል እና ሰውየውም እዛው እንደያዘ ሰራስንት አመት እኮ ሽማ ሆኖ የነበረ ሰው ነው እና እዛው እንደተፈወሰ እንዲህ እንዳረገ ቁጭ የሚያረገው አይመስለኝም እዛው እንዳለ ሆኖ እኔ አይደለሁም ተነሳ እና አልጋን ተሸክመ ያለኝ እሱ ነው አለ ነገሩን በኢየሱስ ላይ አሳበበው እና እነሱ ማነው እሱ ማን ነው አሶ ዞር ብሎ ቢያይ የለም ጌታም ሪኮግናዝ ሊያደረገው አልቻለም በህዝብ ብዛት መካከል ነው እና አላውቆም አለ ጌታ ይርዳን ከረዳንስ እንወቀው ካገዘንስ እንወቀው ካስነሳን ከፈወሰን ከጎበኘንስ በደንብ እንወቀው ሰው ካረገን ከሰው ከቀላቀለን ታሪካችንን ከቀየረልን እርሱ እንደ ሌሎቹ ወግ ካሳየን እንወቀው እንጂ አላውቀውም አላልጋውን ተሸከመ ማን ነው እሱ ቢሉት እኔ አላውቆም ታሪኩን ለመቀጠል አላውቆም እንዳለ ጌታ የሰማ ይመስለኛል በሌላ ቀን ፈልጎ አገኘው ይሄ በጣም ቁም ነገረኛ አምላክ ነው ነገረኛ አላውቆም እንዳለ ስላወቀ ራሱ ኢኒሽቲቭን ራሱ ወስዶ ሄዶ ፈልጎ አነጋገረው ደግመ ኃጢአት እንዳሰራ ከዚህ የባሰ ክፉ ነገር እንዳይገጥምህ ተጠንቅቅ ብሎ አለው ያኔ አወቀው ኢየሱስ መሆኑን አስተማሪው መምህሩ መሆኑን እንደፈወሰው በደም ማንነቱን በደም አጣርቶ ካወቀው በኋላ ሰው አይከተለው 8 አመት ያልጋ ቁራኛ ሆኖ የነበረ ሰው ቢፈውሰው ቢያስነሳው እኔ የትም አሌ ከአንተ ጋር ነው ምኖረው ብሎ ልከተለ ሀይሎ ሰውየው መዝግቦ ሶሻል ሴኩሪቲ ነበር ሁሉ ሳይቀር ወስዶ ለአይሁዶች መልሶ ነገራቸው ሄዶ እሱ ነው ኢየሱስ የሚባለው እሱ ነው እዛ ጋር እዛ ጋር ቀን ጀምሮ አይሁዶች መግደል ፈለጉ ለምንድን ነው መግደል የፈለጉት ዮሐንስ ወንጌል ምዕራፍ አምስት ስለ ታገኛላችሁ ይናገራል ሰንበትን ስለ ሻረ ብቻ ሳይሆን አባቴ ብሎ ከእግዚአብሔር ጋር ራሱን ስላስተካከለ መገደል አለበት ብለው ወሳው እንዴት ነው አባቴ ነው ያለው መጥተው በጣም ተቆጡት አንተ በሰንበት እንዴት ብለው የሚቆጡት አባቴ ቀድሞ የሚሰራ ነበር እስከ ዛሬም ይሰራል እኔም ደግሞ እሰራለሁ አላቸው የሚላቸው ምንድን ነው ሰኞ ማክሰኞ ሮብ የለም በአባቴ ዘንድ እዚ ቤት ነው ያለው ሰኞ ማክሰኞ እንጂ በአባቴ ዘንድ ያለው ሁሉ ነገር የስራ ጊዜ ነው አለም ሳይፈጠር ጀምሮ ይሰራ የነበር አባቴ ይሰራል እኔም ደግሞ እሰራለሁ በሰንበት ሰው ይረዳ ዘንድ የወደቀ ይነሳ ዘንድ የተሰበረ ይጠገን ዘንድ የባዘነ ይመለስ ዘንድ እረፍት ያጣ ሰላም ያገኝ ዘንድ አባቴ ይሰራል ለሰው ደህንነት ለሰው ሰላም ለሰው በረከት አባቴ አሁንም ይሰራል እኔ ምሰራለሁ ስሙ ይባረክ ዋው መጽሐፍ ቅዱስ እውነት ነው ስድስት ቀን በስድስት ቀን ስራውን ጨርሶ በሰባተኛው ቃል አረፈ ይላል ለእኛ እንዲገባ ነው እንጂ ወገኖች እግዚአብሔር ይሰራል ለተቀን ይሰራል ይኖ እኛንተኛለን ግን እሱ አንቀላፋ እስራኤልን የሚጠብቅ አይተኛ አንቀላፋም ይላል ከምናውቀው ከምንፈራው ከምንደነግጠው ነገር ብቻ ሳይሆን ፈጽሞ ከማናውቃቸው ክፉ ነገሮች ሁሉ ያድነን ዘንድ አምላክና አባታችን ይሰራል ኦ እግዚአብሔር አባቴ ይሰራል በሉስ እግዚአብሔር ይሰራል ኢቭን በተሸነፍን ጊዜ የካድን እንኳ በመሰለን ጊዜ ጴጥሮስ እንደሷለ የካደ ቀን አላውቅም ያለ ቀን እንኳ እግዚአብሔር በሱ ህይወት መስራት ያቆመ ይመስላል ግን አይደለም ጌታ ምናለው እኔ ስለ እምነት ማለድኳል እግዚብሔር አያቆምም ስራውን በአንተ ህይወት የጀምረውን እስኪጨርስ ደረስ እግዚብሔር አያቆምም በአንቺ ህይወት የጀምረውን እግዚብሔር እስኪፈጽም ድረስ አያቆምም እግዚአብሔር ስራውን የጨረሰ ያለቀ እጭ በቃ ብሎ የሄደ እንዲመስለን የሚነግረን ነገር ክፉ ነው እግዚአብሔር ለዘላለም ይሠራል እስከ መጨረሻው ይሠራል ይኖ ሰርቶ ሲጨርስ የዛን ቀን ቁርጥ ኢየሱስን እንደምመስል መልክ ይገለጣል የእናንተ ሁሉ መልክ ይገለጣል ሰርቶ ሲጨርስ እስከዛ ደርስ ግን እግዚብሔር በእኛ ላይ ይሰራል እዚብር ስቀ በእኔ ላይ ይሠራል በሎስ እግዚአብሔር በአንተ በአንቺ በሁላችንም ላይ ይሰራል ሰራተኛ አምላክ ነው አበሳጫቸው አንተ አባቴ ነው ትላለህ ብሎ ሲሉት እኔ ብሎ ስለ ራሱ ነገራቸው ከአባቱ ጋር ያለውን ግንኙነት ነገራቸው ይሄን ነው ደሞ ተናደዱ ምንድነው ያናደዳቸው አንተ ስለ ራስህ አንተ ብቻ ነው የምትመሰክረው እና ደግሞ በህጋቸው ዘዳግም ዘጠኝ ላይ ነገር በሁለት ወይም በሶስት ነው የሚጸናውና ሁሉ ጊዜ ስለ ራስህ ነው የምትናገረው ብሎ ሲሉት እኔ በመሰረቱ እኔ ብናገር አትቀበሉኝም እኔን ምስክርነት አትቀበሉትም ግን እኔ ብናገር በቂ ነው እውነት ነው የምናገረው ግን ደግሞ ይሁን ምስክር ካላችሁ ደግሞ ምስክር አመጣለሁ ዮሐንስ መጥምቁ እናንተ መጥምቁ ዮሐንስ እንደ ነቢይ ትፈሩት ታከብሩት የለም እሱ ምን ብሏል ምን ብሏል ላካችሁ ጠየቃችሁት እሱም ስለ እውነት መስክሯል እውነት ተናግሯል እንደውም ዮሐንስን በብርሃኑ ጥቂት ጊዜ ደስ ሊላችሁ ፈለጋችሁ ደስም አላችሁ አለ እዚህ ጋር ትንሽ ምን አለ ጌታ በዮሐንስ ብርሃን ደስ አላችሁ ብርሃን የምትለው ቃል እንደ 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 ብርሃን ምንጭ አይነት ቃል አይደለም ያለው እንደ ብርሃንን እንደሚያመነጭ አይነት ቃል አይደለም ኦሪጂናል ቋንቋ ግን እንደ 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 ኩራዝ ነዳጅ ምናምን አስገብታችሁ እንዲያሳይ እንደምታደርጉት አይነት ነገር ነው እንደ ሻማ አይነት ነገር ነው ከውጭ አምጠታችሁ ነው ብርሃን የምትሰጡት እንደሱ አይነት ነው ዮሐንስ የራሱ ብርሃን የለውማ ከእግዚአብሔር ተቀብሎ ስለዚህ እንደሱ አይነት ግን ደስ አላችሁ ምን ነው የዮሐንስ ብርሃን የዮሐንስ ብርሃን እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እነሆ የእግዚአብሔር ልጅ ብሎ የመሰከረው ምስክርነት እሱ ነው ብርሃን ለሰው የመጣው ብርሃን እነሆ የእግዚአብሔር ልጅ የሚለው ምስክርነት ነው ወደ ሰው የመጣው ብርሃን እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ የሚለው ምስክርነቱ ነው በዮሐንስ ህይወት ውስጥ ያለው ብርሃን ይሄ ጥቂት ብርሃን ለዚህ ጊዜ ደስ አሰኛችሁ ጌታ ከዛት ምን ሆነ ከዛማ ሲጀምር ሞቅ ብሏቸው ወደ ዮሐንስ ግር ብለው ከከተማ ከገጠር እየተሰበሰቡ ይጠመቁ የነበሩ ሰዎች በሙሉ ትንሽ ሲቆይ ሰውየው በጣም ፐርሰናል መሆን ጀመረ የእግዚአብሔር መንግስት መታለች አሜን እንደሚሉት እነሆ የእግዚአብሔርን በግ እያለ እንደሚናገረው ኃይለኛ ሆኖ እንደሚናገረው ሳሆን ቆይቶ እናንተ የፉኝት ልጆች ንሳ እንትገቡ ማናመለከታችሁ እናንተ የምትሰርቁ ደሞዛችሁ ይብቃችሁ እናንተ በሰው ግፍ የምታደረጉ ጨቋኞች አቅልሉ እግዚአብሔር በላያችሁ ላይ ዳኛ ነው እያለ መናገር ሲጀምር ወይ ኢት ጌትስ ሆም ፐርሰናል ሲሆን ወደ ራስ ሲመጣ ዮሐንስን አንገቱን እናስቆርጠዋሉ ታውቃላችሁ አንገቱን አስቆርጡት እውነት ነው እውነት ተናግራችሁ እውነት ኖራችሁ ትግላል ያለ ትግል መሆናችን እና ጌታ ጥቂት ደስ አላችሁ ግን ደግሞ ያው የለም ግን እውነቱን ነገራችሁ ለዛች ጥቂት ጊዜ እንኳ እውነቱን ነገራችሁ እኔ ማን እንደሆን ነግሯችኋል እሺ እኔ እንደውም የሰው ምስክር አልፈልግም አላችሁ በጣም እኔ የሰው ምስክር አልፈልግም አንዳንድ ጊዜ እኛ ሲሰማን ይመስለናል እግዚአብሔር እግዚአብሔር የሚሆንም ይመስላል እየተለማመድኩት ሲመስለኝ ሞቅ ያለኝ ሲመስለኝ ኢየሱስ ኢየሱስ የሆነ ይመስላል የእኔ ሙቀት አያስፈልገውም የእኔ ልምምድ አያስፈልገውም እኔ አውቀዋለሁ ተለማምጀዋለሁ የእኔ እንኳን ደሱ ማለት ጌታ አያስፈልገው ለምመሰላችሁ ሂ ስታንስ አለውን ብቻውን መቆም የሚችል አምላክ ብቻውን እግዚአብሔር እግዚአብሔር ብቻውን የናዝሬቱ ኢየሱስ ክርስቶስ የእግዚአብሔር ልጅ እና ምን አለሱ እኔ የሰው ምስክርም አያስፈልገኝ አያስፈልገኝ ግን እናንተ አምናችሁ እንድትድኑ ስለ እናንተ ግን አቅርቤዋለሁ ዮሐንስ ሰው እንደ ምስክር ጌታ ኢየሱስ የቆጠረው በሰው ቋንቋ ዮሐንስ ሲናገር ሰምተው እንዲገባቸውና እሺ እንዲሉ ግን አልፈለጋችሁትም ትምሱ እሺ እኔ ግን የሚበልጥ አለኛል ከሰው ምስክር በላይ የሚበልጥ አለኝ እርሱም የላከኝ አባቴ ስለ እኔ መስክሯል የላከኝ አባቴ ስለ እኔ መስክረዋል እግዚአብሔር ይመስገን መቼስ የሚበልጥ ምስክር ፍርድ ቤት ሄዳችሁ ስትሟገቱ የሚበልጥ ምስክር የምታመጡት ትንንሹን አቅርባችሁ አቅረባችሁ በኋላ ጠንካራ የሆነውን ነገር አንዴት አመጡና ኬዙን ጸጥ ለማሰኘት ታቀርባላችሁ። በእኛ እንኳ በሀገራችን ትረትና ምሳሌ ያለ አይደለም ማን ያርዳ የቀበረ አፈር አስገብቶ የጨረሰ ሰው ያርዳ ይሄ በስማ በለው ሰምቶ በሚለው አይሆንም እሱ ዝርዝር ታሪክ ውስጥ አልገባብ ስለ ጊዜ መረስ እንጂ እኛው መካከል እኮ አንድ ጊዜ ሰውየው ከሄዱ የቆዩ ሰውዬ ጓድ የልጁ አባት ከሞቱ ቆይተዋል እና ቆይቶ የሰሙ ሰው የሰሙ ጓደኞቹ እንደ ትኩስ ሰምተው እንደ ትኩስ ሊያርዱት በጠዋት መጥተው በረንቋ እና የቀበረ ሰው ነው ማርዳት ያለበት እና ጌታ ኢየሱስ ክርስቶስ ምን አለ በቃ እኔ እንደዚህ እርግጠኛ የሆነ ምስክር እግዚአብሔር አባቴን የላከኝን እሱ ሂድ ብሎ የላከኝን ታዝዤለት የመጣውለትን እሱን እቆጥራለሁ እሱ አለ ከሰው የሚበልጥ ምስክር እኔ እሱ አለኝ እንዴት ነው ታዳ እግዚአብሔር የመሰከረው ለኢየሱስ ከኔ ጋር ናችሁ እንዴት ነው እሱ የመሰከረለት አባቴ መስክሮልኝ አዳል የሚለው የቱ ጋር የመሰከረለት አንደኛ በልደቱ ጌታ ሲወለድ በልደቱ የልደት ታሪኮችን በሙሉ አሁን በአእምሯችሁ እንድታስቡ ፈልጋለሁ መጀመሪያ ወደ ጌታ እናት ማርያም ጋር መጥቶ መልኩ ሲያበስራት ዜናውን ምንድና ያላት አንቺ የተወደሽ ሆይ ጸጋ ይበዛልሽ ሆይ ብሏት የልዑል መንፈስ በአንቺ ላይ ይጸልልሻል ከአንቺም የሚወለደው እርሱ የእግዚአብሔር ልጅ ይባላል ብሎ ነው ለማን እንደዚህ ተብሏል እግዚአብሔር ገና በእርሷ ሳታውቀው አለም ሳይገነዘበው ወደ ዓለም ሳይመጣ የሚመጣውንና የሚሆነውን ነገር ያወቀ አምላክ በልደቱ እንኳ ለኢየሱስ ክርስቶስ የሚመጣው ከአንቺ የሚወለደው ከመንፈስ ቅዱስ መጽለል የሚመጣው እርሱ የእግዚአብሔር ልጅ ነው ብሎ መሰከረ በደንብ አወቀችው አንተ እንዳልክ ይሆንልኝ አልገባኝም ግን አንተ እንዳልክ ለእግዚአብሔር የሚሳነው ነገር የለም አሜን ብላ ተቀበለችው ጌታ ልክ ሲወለድ አለም ሁሉ ተኝተው እያለ ከከተማ ወጣ ብለው ከብቶች ይጠብቁ የነበሩ ለነሱ የሰማይ ኳር ተገለጠላቸው የሰማይ ኳር ተገልጦላቸው ባሪያም ክብር ለእግዚአብሔር ይሁን በምድርም ለሰው ሰላም ይሁን ብለው መልአኩ ያላቸው መልእክት ምንድን የሚለው እነሆ ለህዝቡ ሁሉ የሚሆን የምስራች ነግራችኋለሁ ክርስቶስ ጌታ የሆነ እርሱ ዛሬ በቤተልሔም ተወልዶላችኋል በግርግም ተኝቶ ታገኙታላችሁ ለማን እንደዚህ ተብሏል እነሆ ለህዝብ ሁሉ የሚሆን የምስራች ለህዝብ ሁሉ የሚሆን የምስራች ወገኖች የለም ለአንዱ ደስታ የሆነው ለሌላው ሌላው ሀዘን ነው ኢየሱስ ክርስቶስ እርሱ ሲመጣ ግን እግዚአብሔር አብ ከላይ የመሰከረው ለዓለም ሁሉ ደስታ ነው እሱ ለዓለም ሁሉ ደስታ ነው ክርስቶስ ነው ጌታ ነው ብሎ መሰከረለት እንደ ህጉ ደግሞ ስርዓት ሊፈጽሙ ወደ መቅደስ ህፃኑን ኢየሱስን በወሰዱ ጊዜ ስምዖን የተባለው ያንን በድም የተባረከውን ሽማግሌ አይገኙት ተቀበለና ህፃኑን አቀፈው ሉቃስ ምራፍ ሁለት ተቀብሎ አቀፈውና የሚለው ነገር ምንድን ነው አባት አሁን ባሪያህን ታሰናብተው ዘንድ እለምንሃለሁ አይኖቼ ለሰው ሁሉ ያዘጋጀውን ማዳን አይተዋል ይህ ብሎ ወደ ኢየሱስ እያመለከተ ይህ የሁሉንም ወደ ብርሃን የሚያወጣ ሁሉን ለህዝብ የሚገልጥ ብርሃን ለእስራኤልም ክብር ነው ብሎ መሰከረ ረ እግዚአብሔር መስክሮለታል በልደቱ እግዚአብሔር እየመሰከረ እየመሰከረ ለማ ለመላእክቱ ነው እንደዚህ ያለው ለሰው ነው እንደዚህ ያለው እርሱ የተለየ እንደሆነ አምነን እንድን ዘንድ እርሱ የተለየ እንደሆነ አውቀን እናከብረው ዘንድ እግዚአብሔር በልደቱ እንኳ እየመሰከረለት እና ጌታ የሚላቸው አባቴ መስክሮልኛል በደም መስክሮልኛል ማንም በዚህ መንገድ የመጣ ከዛስ እንዴ ነው የመሰከረለት ካደገ በኋላ ወደ አገልግሎት ሲገባ ሁለተኛ ወደ አገልግሎቱ ሲገባ ለጥምቀት ወደ ጥምቀተ ባህሮ ዮርዳኖስ ሲገባ ዮሐንስ አለቅ ዮሐንስ ሊያጠምቀው ውሃ ውስጥ ሲገቡ ሰማያት ተከፈቱ ይላል ሉቃስ ምራፍ ሰማያት ተከፈቱ ማቴዎስ 3 ለምታገኙታለች ሰማያት ተከፈቱ መንፈስ ቅዱስ በእርግብ አምሳል ወደ እርሱ ወረደ በላዩ ላይ አረፈበት ከሰማያትም ድምፅ ወጣ ምን የሚል ድምፅ ነው ወጣው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ መጣ ይላል ትልቅ ድምፅ ነው ኃይለኛ ድምፅ ነው ሁሉ እየሰሙት ከሰማያት ይህ ድምፅ ወጣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አገልግሎትን ሲጀ ማቴዎስ ወንጌል ምዕራፍ 17 ላይ በመገለጥ ተራራ ላይ ሶስቱን ደቀ መዛሙርት ይዞ ወጥቶ እነሱ እያዩት ልብሱ በምድር ላይ አጣቢ ከሚያጥበው በላይ ነጭ ሆነ ይላል ተለወጠባቸው እና ደመና ወረደና ከበባቸው ደመናው ውስጥ ሙሴንና ኤልያስን አየ አነጋገራቸው ከደመናው ውስጥ ግን ድምፅ ወጣ ከዚህ ድምጽ ይሄ ድምፅ ምንድነው የሚለው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ይልና አንድ ሌላ ነገር ጨመረ ደግሞ ምንድን የሚለው እርሱን ስሙት አላቸው የበለጠ አጸናው አንድ ጊዜ መስክሮለታል በጥምቀተ ባህሩ አሁን ደግሞ እርሱን ስሙት ብሎ አጸናላችሁ አረ እግዚአብሔር መስክሯል ለእርሱ መስክሮለታል እግዚአብሔር የመሰከረለት የእግዚአብሔር ልጅ ነው ሰው አምኖት እንዲድንበት እንዳይጠራጠር መዳን እንዲሆንለት እግዚአብሔር በጽኑ የመሰከረለት የእግዚአብሔር ልጅ ነው ኢየሱስ ክርስቶስ ስጋ ለብሶ ቢመጣም እንደማናችንም ሰው ቢሆንም እንኳ ነገር ግን ሰው ብቻ አይደለም የእግዚአብሔር ልጅ ነው ሰውና አምላክ ሆኖ የተገለጠው የእሱን ምስጢር ይገልጥልን ዘንድ እግዚአብሔር ከላይ መሰከረለት የሚገርም ነገር ትታገኛላችሁ ዮሐንስ ወንጌል ምዕራፍ 12 ዮሐንስ ወንጌል ምዕራፍ 12 የሆሳአና ቀን ነው ዛሬኛ ሆሳአና እንደምንለው ማለት ነው እና ወደ ኢየሩሳሌም ጌታ ሲገባ ዘንባባን እያነጠፉ ኮታቸውን እየጣሉ ሆሳአና እያሉ እየዘመሩ ወደ ኢየሩሳሌም በደመቀ አይነት አቀባበል ገባ ገብቶ አንዳንድ ነገር ካደረገው በኋላ ግን ነፍሱ ታወከችበት ተጨነቀ ምን ይላል ቁጥር ላይ ታገኛላችሁ ነፍሴ ታወከች ይላል ነፍሴ ታወከች አውቆታል ወደ መስቀል ሞት እንደሚሄድ ዛሬ የሚዘምሩ ሰዎች በሙሉ አስወግደው እንደሚሉ ገብቶታል ስቀለው እንደሚሉ ገብቶታል በመስቀል ላይ ሆነው ውረድ እስቲ እንደሚሉት ገብቶታል የእነሱ የዛሬው ጫጫታቸው ሳይሆን የሚመጣውን ትልቅ ሃላፊነት ጌታ ስላየው በጣም ተጫነ እና ጮክ ባለ ድምፅ እነሱ ሁሉ እየሰሙት ሰው እየሰማው ጮክ ባለ ድምጽ እኛ ጸሎታችን እንድትቻለ መጠን በልብናል ምናምን እሱ ጮክ ጮክ ብሎ ነፍሴ ታውካለች አባቶች ስምህን አክብረው ብሎ ጮ ሰሙት እሱ ከጮኸበት ጮኸት በላይ የሚጮህ ሌላ ነጎድጓድ ሆነ ይላል ኃይለኛ ነጎድጓድ ንውጡታ ሆነ በዚያ ንውጥ ወጣ ውስጥ በዚያ ነጎድጓድ ውስጥ ድምፅ መጣ ድምፁም የሚለው አከበርኩት ደግሞ አከብረዋለሁ አለ ከላይ አብ ወዲያው ጸሎ ወዲያው ነው መልስ የሰጠው ከላይ መልስ ሰጠው አከበርኩት አክብሬዋለሁ ስሜን አክብሬዋለሁ የገለጥክላቸውን ስም ሰዎች የዳኑበት ሰዎች የተፈወሱበትን የፈውስ ስም ሰዎች እረኛ ያገኙበትን የእረኝነቱን ስም ሰዎች እንክብካቤ ያገኙበትን የእንክብካቤነቱን ስም የቃል ኪዳን ስሜን ከሰዎች ጋር የተዋወቅኩበት የተገለጥኩበትን ስሜን ያስታወካቸውን ለሰዎች እኔን የገለጥክበት ስም አክብሬዋለሁ ደግሞ አከብረዋለሁ አለ ከሞትና ከትንሣዊ በኋላ ጉልበት ሁሉ የሚንበረከክለት አይን ሁሉ የሚታዘዝለት ከስም ሁሉ በላይ የሆነ ስም እንዲሰጠው አውቆ አክብሬዋለሁ አከብረዋለሁ ሰሙ በሙሉ በልደቱ መሰከረለት በአገልግሎቱ መሰከረለት በደንብ አወቁ አሁን እሱ መጥተው እነሱ አንተ ስለ ራስ ትመሰክራለህ ብለው ቢሉት አባቴ ይመስክሯል አለና እናንተ ግን አላቸው እሱ ነው የምፈልገው እናንብበው ወደ ዮሐንስ ወንጌል ምዕራፍ አምስት እንመለስና በእጃቸው ወዳለው ክፍት ቦታ ታወጣላችሁ እንደዚህ ይላል ቁጥር ሰላሳ ሰባት የላከኝ አብም እርሱ ስለ እኔ መስክሯል ካለ በኋላ ድምፁን ከቶ አልሰማችሁም መልኩንም አላያችሁም እርሱም የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። እናንተ ግን ፎ ዩ እናንተ ግን እግዚአብሔር መስክሯል እናንተ ግን ድምፅ ከቶ አልሰማችሁ ይሄን ህል ለጎድጓድ ቢኖርም አልሰማችሁ ይህን አህል ምስክርነት ከሰማይ ሰማያት ተከፍቶ ድምፅ ቢመጣም አልሰማችሁም ለካ እግዚአብሔር የውስጥ ጆሮ ሲከፍት ነው ሰው የሚሰማው ሰው ነጎድጓድ ስለሆነ አይሰማውም እኛ ኮ ለወትሮ ዝም ብለን አንድ ሰው ክላክስ ቢያደረግ እንኳ ኮ ዞር እንላለን ግን እዚህ ጋር ጌታ የሚላቸው አሁንም አልሰማችሁ ድምፅ አልሰማችሁ የትኛው ድምፅ ከሰማያት የመጣው ድምፅ ደግሞ ሌላ ሳያችኋለሁ መልክ አላያችሁ ሙሴ እንዳየው አይነት በቁጥቋጦ ሰዓት ወይም ደግሞ ክብሩን በፊቱ ባሳለፈ ጊዜ እንዳየው አይነት መልክ ገና እናንተ አላያችሁም ለምንድን ነው ያላዩት ለምንድን ነው ድምፅ ያልሰሙት ከውጭ የሚታየው የነጎርጓዱን ድምፅ ቢሆን ወይም በልብ ውስጥ ያለው ምስክርነት ድምፅ ቢሆን ድምፅ አልሰማችሁም ኒ ሼፖ ፎርምም ደግሞ አላያችሁም እንዲህ ብሎ የከለከላቸው ለምንድን ነው ዛሬ ጠዋት ሄንሳለም ምንድ የከለከላቸው ብዬ ጥብቅ ያየው ጌታ ይህንኑ መልስ ይሰጣል ምን ይላል እርሱም ይልና የላ እርሱም አቤላከውን ማለት ነው አቤላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁ በቃ ለምን እንደማትሰሙ ታቃላችሁ የማትሰሙበት ምክንያት አላቸው ጌታ ስለማታምኑ ነው እሱ የላከውን ስለማታምኑ ለካ ከእግዚአብሔር ምስክርነት ለመስማት እግዚአብሔር የሚለውን ነገር ለማድመጥ የልብ ድምፅ የልብ ምስክርነት እንዲኖር ወይም ደግሞ ከሰማያት የሚመጣውን ከገናናው ዙፋኑ የሚመጣውን ድምፅ ኢየሱስ ማን እንደሆነ የሚገልጠውን የእግዚአብሔርን ድምፅ ለመስማት ሰው ማመን አለበት የልባችን አቲትዩድ የልባችን ሁኔታ ይወስነዋል እንድንሰማም እንዳንሰማም የሚያደርገው እሱ ነው ልባችን የሚሰማው አቲትዩዳችን ሲስተካከል ነው የሚላቸው ይሃብ አቲትዩድ ፕሮብሌም አላችሁ እግዚአብሔር የላከውን አታምኑ ስለማታምኑ አትሰሙ ስለማታምኑ አታዩም ልባችሁን መርምሩት ምክንያቱ ይሄ በቃ በሽታችሁ ይሄው ስለማታምኑ እግዚአብሔር ይህና አል እንኳን ድምጽ ቢያሰማ አባቴ ይህና አል ንኳን ቢመሰክር አታምኑ ምክንያቱም ልባችሁ ገና ነው እግዚአብሔር ይርዳል በእውነት እግዚአብሔር የሚያምን ልቦን አይስጣል እግዚአብሔርን ደስ የምናሰኘው በእምነት ነው እግዚብሔርን የምናገኘው በእምነት ነው ከእግዚአብሔር ዘንድ ነገራችንን የሚቀይር ታሪካችንን የሚቀይር የእግዚአብሔርን ነገር የምናገኘው እግዚአብሔር የላከውን ስናምን በዚያ እምነቱ ስንመላለስ ነው ለመስላችሁ ሰይጣን ምንም ነገራችንን አመሳቅሎ የሚፈልገው በእግዚአብሔር ላይ ያለንን እምነት ለመስረቅ በእርሱ ላይ ያለንን እምነት ከሰረቀ በኋላ የቀን ብርሃን ጨለማ ይሆናል በእርሱ ላይ ያለን ነገር ከተወሰደ በኋላ ሁሉ እያለን ባዶ ነው የምንሆነው ነው እንግዲያው እምነታችንን እግዚአብሔር ይጠብቅልን እምነቱ በሚኖርበት ጊዜ ወገኖች ሆይ ሰማይ ቅርብ ነው ሰማይ ክፍት ነው ጆሮ የውስጥ ጆሮችን ይሰማል ጌታ ምን አላቸው ቃሌ በልባችሁ ውስጥ የለም ማለት ቃል የላችሁ ስለማታምኑ ቃል የላችሁ ወገ ነገር ሁሉ መጻፉ አላችሁ ሌላ ሌላ ሳምንታት እናዋለን መጽሐፉ አላቸው። መጽሐፍ አላቸው ግን መጽሐፉ ብቻ ስለያዙት አይበቃ መጽሐፉ ኮ የሚጠቅመው ሲገለጥ ነው ሲበራ ነው የቃሉ ፍቺ ሲወጣ ነው ከዚያ ውስጥ ያለው ነገር ሀብት ሲሆን ገንዘብ ሲሆን ሲወጣ ነው እግዚአብሔር የቃሉን ፍቺ ያብራል እግዚአብሔር የቃሉን ትርጉም ያብራራል በቃሉ ውስጥ ያለውን ክርስቶስን ማየት ስንጀምር ያን ጊዜ ነው ህይወት ለእኛ የሚሆነው እስ አንደኛ ዮሐንስ እንሄድ አንደኛ ዮሐንስ ምዕራፍ አምስት የመጨረሻ ጥቅስ የሚሆነው አንደኛ ዮሐንስ ምዕራፍ አምስት አንደኛ አምስት አነ ዮሐንስ ምዕራፍ አምስት እንደዚህ ይላል ከዘጠኝ ጀምሮ ያለውን ነው እሱን እናብብ የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል የሰው ምስክር ምስክር ነው ሁለት ምስክር አለው ሶስት ምስክር አለው ብለን የምንቀበል ከሆነ እንግዲያው የእግዚአብሔር ምስክርነት ይበልጣል ምክንያቱም እግዚአብሔር እውነት ነው እግዚአብሔር እውነት ነው በርስቲ እግዚአብሔር እውነት ነው ስለዚህ ይሄ በእርሱ ዘንድ ውሸት ስለሌለ የእግዚአብሔር ምስክር ይበልጣል ከእርሱ ይልቅ ይበልጣል ካለ በኋላ ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነው ቴስቲሞኒ ቴስትሞኒ እግዚአብሔር የመሰከረው ምስክርነት ይሄ ነው እንስማው እግዚአብሔር ምን ብሎ እንደመሰከረ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው? በእግዚአብሔር ልጅ የሚያምን በውስጡ ምስክርነት አለው ይላል እንግዲያው ሰው የውስጥ ጆሮ የሚሰማው ድምፅ የላችሁም ያላቸው ድምፅ አልሰማችሁም ያላቸው ውስጥ ያለም ድምፅ ነው ያ ድምፅ ደግሞ የሚመጣው ሲያምን ነው ሰው የሚያምን ሰው በውስጡ ድምፅ አለው ምን የሚል ድምፅ ቀጥለና እንባለን በነፍሱ ምስክር አለው ካለው በኋላ በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል እግዚአብሔርም የዘላለም ህይወት እንደሰጠን ይህም ህይወት በልጁ እንዳለ ምስክሩ ይህ ነው ኦ ምስክሩ ምንድን ነው ይላል እግዚአብሔር የዘላለምን ህይወት እንደሰጠን ይህም ህይወት በልጁ እንዳለ ምስክሩ ይህ ነው እግዚአብሔር ህይወትን በነፃ ሰጥቷል በምህረት ህይወትን ሰጥቷል እግዚአብሔር የዘላለምን ህይወት ሰጥቶናል ግን ይሄ የዘላለም ህይወት ያለው ግን በልጁ ውስጥ ነው ይሄንን ያመነ ይሄ ነው የእግዚአብሔር ምስክር እግዚአብሔር ከላይ የመሰከረው ምስክርነት በልጁ ውስጥ ነው የዘላለም ህይወት ያለው በልጁ ውስጥ ነው የዘላለም ክብር ያለው በልጁ ውስጥ ነው የዘላለም እውቀትና ብርሃን ያለው በልጁ ውስጥ ነው ያለው የዘላለም ፍቅር ያለው በልጁ ውስጥ ነው ኢትስ ኦል ፓኬጅድ በሱ ውስጥ ነው ሁሉ ነገር ያለው እዛ ውስጥ ያለ ነው ብሎ እግዚአብሔር መስክሯል ይላል እንቀጥል ይህም ህይወት በልጁ እንዳለ ምስክሩ ይህ ነው ካለ በኋላ ጮክ ብሎ ዮሐንስ ይደግመዋል የእግዚአብሔር ምስክር አንድ ላይ እና አንበበ ውስጥ አንድ ሁለት ልጁ ያለው ህይወት አለው የእግዚአብሔር ልጅ የሌለው ህይወት የለውም። ልጁ ያለው ምን አለው ነው የሚለው ህይወት አለው የእግዚአብሔር ልጅ የሌለው ደግሞ ህይወት የለውም ምክንያቱም በልጁ ውስጥ ነው ህይወት ያለው የእግዚአብሔር ምስክርነት ይሄ ነው ህይወት እርሱ ነው በእርሱ ውስጥ ነው ያለው ህይወት የእግዚአብሔር ምስክርነት ይሄ ነው ልጁ ሰው ሲኖረው ምስክርነት አብሮት ይኖረዋል ቁጥር 13 እናንብበው የዘላለም ህይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ለሚያምኑት ለሚያምኑቱ ነው የሚነግራቸው እናንተ የምታምኑ የዘላለም ህይወት እንዳላችሁ ማረጋገጫው ይው ሰርተፍኬቱ ይኸውላችሁ የዘላለም ህይወት እንዳላችሁ በምን ይታወቃል ቢሏችሁ ይኸው የሚለው ምንድን ነው የዘላለም ህይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን በልጁ ስም ስታምኑ በልጁ ስታምኑ የዘላለም ህይወት አላችሁ ምክንያቱም ልጁ ያለው ህይወት አለው ይሄ የሰው መፈክር ሳይሆን እግዚአብሔር ስለ ልጁ የመሰከረው ምስክርነት ነው ይህ እንዲህ የሚያምን ደግሞ በነፍሱ ውስጥ ምስክርነት አለው ለዚህ ነው ወገኖች ወይ በቀደመው ዘመን አማኞች ሲሰደዱ ላውሬ ሲጣሉ በጨካኞች እጅ ሲንገላቱ በብዙ ስደት ቤተክርስቲያን ስታል ብዙ አማኞች ኢየሱስን ከነሱ ህይወት ሊነጥቁባቸው ጣሉ ሲባሉ አንጥልም ብለው የቆሙት ምንም እንደሌለ ሲነግሯቸው ያመንኩት አውቃለሁ ብለው የቆሙት በውስጣቸው ያለው ምስክርነት ከሰው ድምፅ ይልቅ በጣም ስለሚሰሙት ነው በዙፋን ላይ ተቀምጦ ከተቆጣቸው ምድራዊ ንጉስ ድምፅ ይልቅ በውስጣቸው ያለው ድምፅ እርግጠኝነቱ ስለሚታወቃቸው ልጁ ያለው ህይወት አለው ይላሉ ለአንበሳ እየተሰጡ ለገደል እየተጣሉ ልጁ ያለው ህይወት አለው ይላሉ በሞት ጫፍ ላይ ተቀምጠው እንኳ ተኝተዋል አንቀላፍተዋል እንጂ አልሞተም ብላችሁ መቃበሬ ላይ ጻፉ የሚሉት ልጁ ያለው ህይወት አለው ብሎ ስለሚያውቀው ኢትስ በሱ ውስጥ ያ ያለው እንግዲያው ለምታምኑ ልጁ ያለው ህይወት አለ ልጁ የሌለው ግን ህይወት የለውም ብሎ ይናገራል ወገኖች ወይ በዚህ መጨረስ አስፈልጋለሁ ብዙ ጊዜ እግዚአብሔርን ቃል ሰምታችሁ ነገሩን አድምጣችሁ ግን እንደዚህ ግልጥ ብሎ አልታወቀኝም የምትሉበት ነገር ካለ ዛሬ ግን እግዚአብሔር የልቦናዎቻችሁን አይኖች አብርቶ ይህ ኢየሱስ ክርስቶስ እሱ እግዚአብሔር የመሰከረለት መድኃኒት እሱ የመሰከረለት ካህን ከእግዚአብሔር ጋር የሚያስታርቀን እውነትና መንገድ ህይወት እሱ እንደሆነ ከተረዳችሁ ዝም ብላችሁ አትውጡ ጌታ ሆይ ህይወት የላን ተሰጣለሁ ብላችሁ ይህን ውሳኔ አድርጋችሁ ነው መውጣት ያለባችሁ ምክንያቱም ልጁ ያለው ምናለው ልጁ ያለው ምን አለው ልጁ ያለው ምን አለው ህይወት አለው የእግዚአብሔር አብ ምስክርነት ልጁ ያለው ህይወት አለው ነበር እግዚአብሔር መስክሯል የእግዚአብሔር ምስክርነት በውስጣችሁ መስማት ከፈለጋችሁ ልጁን ነው የምታስገቡት እርሱ ስፍራውን ሲይዝ በህይወት ውስጥ ትክክለኛውን ቦታ ሲይዝ ን ዩ ኖ ታውቃለ በሞትና በአንተ መካከል እንኳ አንድ እርምጃ ቀርቶ እያለ ጨለማ ከቦ እንኳ እያለ አስነሳዋለሁ ያለውን የልጁን ድምፅ ስለምትይዝ የሚያምልብኝ ቢሞትም እንኳ ሕያው ነው በሚለው ቃል ትኖራለህ ክብር ለእግዚአብሔር ይሁን እንጸልዩ